ከነር ይመለስ ፈጣን ፈጣን ያረጋችሁ ሰው ሌላ የሚቀበው ሰው ስላሉ ነው ሃሌሉያ ሃሌሉያ ለብሳት ራሳቸው ነው እኮ ክብር ለማን ነው ለጌታ ክብር ኢየሱስ ያለና መመለሻ ይሻለም ይሻለም ያው እንግዲህ እንደምትያውት እንደየቀጣነ ጌታ መንፈሳው እንደሞ ሬሰ መለከ ነውናል ከዚህ በኋላ አይመስላችሁ ይሄ የማስተንገቂያ ደውል የመጨረሻ ደውል ነው ብሉኛል ለህዝቤ መጨረሻ ደውል ይህ ጊዜ ለምን አለ ስሙ እግዚአብሔር ለህዝቡ የመጨረሻ ደውል እየሰጠ ነው ክብር ለማን ነው እሺ አሁን አስር ሰዎች በሳት ነው ይነኳሉ በሳት አስር ሰዎች መንፈስ ቅዱስ አንድ ሁለት ሶስት በሳት ነው ይዛችሁ ነው ከዛ በብዙዎች ላይ የሳት መንፈስ ያልፋል በብዙዎች ላይ አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ አስር ታነሽ ስምሽ ማን ቶሎ አንድ ማይክ ስምሽ ማን ስምሽ ማን ብሮነሽ ነበር ወስጂው እንጃ እና አይለኛ ነገር ስለተቀመጥኩ ነካሽ ለሚያስቅሽ ነገር ምንድን ነው እስኪ ፊቴን ያው ፊቴን ባይሽ ቢዴ ሳቅ መንፈስ ያልፍበታል ፊቴን ለጌታ ክብር ስጡ ሃሌሉያ ኢየሱስ ጌታ ነው ምን ሆነ ነው ምስጠው ዲያቆናት እዚህ ጋር ቶሎ ይላል ሁለት ዲያቆናት ሌላ ያስፈልጋል ምን ሆነ ነው ምስጠው ለጌታ ክብር ስጡ ሃሌሉያ አማን ይሁን እስኪ ባክን ከባና ማለት ኢየሱስ ጌታ ነው አንተ ላይ ነው ይፋ ና ፊቴን ያው የደስታ መንፈስ ነው ተመልፈን ፍቴን ነው ዘለ ያስፋይ ለሳቅ መንፈስ
ng isa. Yesus, leka. Yo, iyo yung jebe na sarap. Jamar. La Dios. And... Kulat. Iyo yung jebe na kumbaya. Tabukot. Sost. Arat. Amnist. Para tazagaju. Sedist. Menem marago na garelan. Sabat. Tabukot. Lagi tayo sa situ. Hallelujah! Hallelujah! Bara na siya. Adyan ko. Ay, jela na sa tayo. Mata ko jela na tayo siya naman ito. Magkofa sa ito. Na, tapo ito. Tapo ba? Tolo tapo ko. Ay, jela na inyo. Lagi tayo sa situ. Send them a try to sign again.